ለተ ታሳስ ሁለት ቀን 2016 ዓ.ም ተመረተ ጤና የተከበራችሁ ተመልካቾቻችን እንደምንላችኋል ከናሁ ቴሌቪዥን አጫጭር ያገር ውስጥና የባህር ዜናዎችን ወደ እናንተ መናደርስበት ጊዜው አሁን ነው ከሳቱ ዜናዎች ጋር ማርቆስ ጉዴ በሆነኝ አብራችሁን ቆዩ በቅድሚያ በኦርቶዶክስ እምነት ተከታዮችና ንብረት ላይ የሚደርሰው ጥቃት እንዲቆምና መንግስት አጥፊዎችን ተጠያቂ እንዲያደርግ ቅዱስ ሲኖዶስ አሳሰበ በቅርብ ጊዜ ወዲህ በተለያዩ የሀገሪቱ ክፍሎች በኦርቶዶክስ እምነት ተከታዮች ምዕመናንና ቤተ ክርስቲያን የሚደርሰው ጥቃት አሳሳቢ ሆኖ መቀጠሉን ቅዱስ ሲኖዶስ አስታውቋል በቅርቡም በአርሲዞን ሽርካ ወረዳ ሶሌ ሚካኤል በዲግሎ ማርያም በሮቤ አንደቱ ደብረ ምጥማቅ ማርያም አብያተ ክርስቲያን በተለያዩ ጊዜያት 36 ኦርቶዶክሳውያን የገደለው ተጠያቂነት ሳይሰፍን በሳምንቱ መጨርሳ በሰሜን ጎንደር ዞን ተመሳሳይ ጥቃት መድረሱንም ገልጿል በአርሲዞን ሽርካ ወረዳ ስለተፈጸመው የበርካታ ምዕመናን ግያ በማዕከላዊ ጎንደር ሀገረ ስብከት የጎንደር አብየ ጊዜ ኪዳነ ምረት የአቋቋም መምር የሆኑት የመምር ፍሳ አለም ነው ባልታወቁ አካላት እየተፈጸመው ግድያም ተነስቷል በተጨማሪም በወለጋ በጎንደር በጎጃም በወሎ በሰሜን ሸዋ በመሳሰሉት እየተፈጸመ ስላለው የመጠፋፋት የሃይማኖት ጥላቻ የንጹሃን መቀጠፍ ድርጊትም በመግለጫው ተነስቷል ቋሚ ሲኖዶ ሳክሎም ረሃብ ድርቅ የኑሮ ውድነትና ስራ ህጥነት በተጨማሪ በየቦታው አለመረጋጋቶች ና ግጭቶች ምክንያት በርካቶች ቀያቸውን ለቀው መነኮሳት ገዳማትን ትተው ተሰደዋል ወላድናቶች ህሙማንና አረጋውያን በህክምና ጦት እያለቁ ነው ህጻናትና ወጣቶችም ከጤናማ እድገትና ከትምህርት ገበታ ተፈናቅለው እንደሚገኙም ገልጿል በመሆኑም በኦርቶዶ ዶክስ እምነት ተከታዮችና ንብረት ላይ የሚደርሰው ጥቃት እንዲቆምና መንግስት አጥፊዎችን ተጠያቂ እንዲያደርግም ቅዱስ ሲኖዶስ በጥብቅ አሳስቧል ዘገባው የባልደረባችን ሀብታማያ ሊሆኑ የሰላም ሚኒስቴር ሚኒስትር ዴታ አቶ ታየ ደንዳ ሀገራዊ ሰላምን በመደገፌ ከስልጣን ተሰናብቻለሁ ሲሉ ገለጹ በሰላም ሚኒስቴር ከመስከረም 28 ቀን 2014 ዓ ም ጀምሮ በሚኒስትር ዴታነት ሲያገለግሉ የቆዩት አቶ ታየ ደንዳ በትናንትና ለት ከስራ መሰናበታቸው ታውቋል ከጠቅላይ ሚኒስትር ጽህፈት ቤት ታ 11 ቀን 2016 ዓም በጠቅላይ ሚኒስትር ዶክተር አብይ አህመድ ፊርማ የወጣው ደብዳቤ አቶ ታየ ደንዳ ከተጠቀሰው ጊዜ ጀምሮ ከስራ ጋራ ኃላፊነታቸው መነሳታቸውን ያስረዳል ደብዳቤው አቶ ታዬ ደንዳ በተመደቡበት ተቋም ላበረከቱት አስተዋጽኦ ከማመስገን ባሻገር የስንብታቸው መንሴ ምን እንደሆነ ያለው ነገር የለም ይሁን እንጂ ከስንብታቸው በኋላ አስተያየታቸውን የሰጡት አቶ ታዬ ደንዳ የተሰናበት ት ስለ እርቅ ስለ ጦርነት ቁጦርነት ይቁም ስላል ሌላ ምክንያት የለም ብለዋል አቶ ታዬ ደንዳ በተረጋገጠ የፌስቡክ ገጻቸው ላይ ባሰፈሩት መልእክትም በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈላቸውን እየስንበት ደብዳቤ አረጋግጠዋል አያይዘውም ጠቅላይ ሚኒስትሩን አምነው እንደ እንደተከተሏቸውና በቃላቸውም አለመገኘታቸውን ከባድ ቃላትን በመጠቀም ገልጸዋል ናሁ ቴሌቪዥን በዚህ ጉዳይ ላይ ተጨማሪ ማብራሪያ ለማግኘት ወደ አቶ ታዬ ደንዳ የእጅ ስልክ ተደጋጋሚ ሙከራዎችን እያደረገ ሲሆን በምሽት የዜና ወጫችን በዝርዝር የምንመለከተው መሆኑን ከወዲሁ ገልጻለን የፊድሪ ትምህርት ሚኒስቴር ከጣሊያናቸው ጋር የትብብር መግቢያ ስምምነት ሰነድ መፈራረሙን አስታወቀ የፌዴሪ ትምህርት ሚኒስቴር እና የጣሊያን የትምህርት ሚኒስቴር በትምህርትና ስልጠና መስክ አብሮ ለመስራት የሚያስችላቸውን የትብብር መግቢያቢያ ስምምነት ሰነድ ተፈራርመዋል የትብብር ስምምነት ሰነዱ በሀገሪቱ መካከል የሚደረገውን የትምህርትና ስልጠና ትብብር ወደ ተሻለ ደረጃ ለማሳደግ ያለመ መሆኑንም ከሚኒስቴሩ ያገኘ ነው መረጃ ያስረዳል ስምምነቱን የፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋና የጣሊያን ውሃቻቸው የፈረሙ ሲሆን በሁለቱ ሀገራት መካከል ስትራቴጂክ የሆነ የትምርት ና ስልጠና ትብብር እንዲኖር እያስችላልም ተብሏል ፕሮፌሰር ብርሃኑ ነጋ በፊርማ ስነስርዓቱ ላይ በሚኒስቴር መስሪያ ቤቱ እየተከናወኑ ያሉ የሪፎርም ስራዎችን ያብራሩ ሲሆን በተለይም ለሁሉም ዜጋ እያለምንም የኢኮኖሚ ደረጃ ልዩነት ፍትሐዊና ጥራቱን የጠበቀ ትምህርት ለማቅረብ እየተሰሩ ያሉ ስራዎችንም ገልጸዋል የጣሊያኑ የትምህርት ሚኒስትር በበኩላቸው ሀገራቸው በቴክኒክና ሙያ ስልጠና በቋንቋና ባህል እንዲሁም በተማሪዎችና መምህራን ልውውጥ ላይ ከፌዴሪ ትምህርት ሚኒስቴር ጋር በትብብር ለመስራት ፍላጎት ያላት መሆኑን አስረድተዋል ተሽከርካሪዎችን ለማስለቀቅ በሚል ከባለ የ የአንድ ሚሊዮን ብር ቼክ ሲቀበል የነበረው ግለሰብ በቁጥጥር ስር ዋል ጉቦ ሰጥቼ መኪናዎችን አስለቅቅላለሁ በሚል ከባለ ጉዳይ የ1 ሚሊዮን ብር ቼክ ሲቀበል የነበረ አንድ አስተላላፊ ወይም ትራንዚተር ሂዳር 30 ቀን 2016 ዓ.ም በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ከነ ኤግዚቢቱ ተይዞ በቁጥጥር ስር እንደዋለ ና ምርመራ እየተጣራበት እንደሚገኝ ተገልጿል ትራንዚተሩ የተያዘው ለጉምሩክ ሰራተኞች ጉቦ ሰጥቼ በኢትዮጵያ ጉምሩክ ኮሚሽን የተያዙ መኪናዎችን አስለቅቅላለሁ በማለት ጉቦ እንደሚሰጥ አስመ መስሮና አታሎ ከባለ ጉዳይ የ ሚሊዮን ብር ቼክ ሲቀበል የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ከኢትዮጵያ ጉምሩክ ኮሚሽን አባላት ጋር በመሆን ባደረጉት ክትትል እጅ ከፍንጅ ከነ ቼኩ ይዘው በቁጥጥር ስር መዋላቸው ታውቋል ህብረተሰቡ በመሰል ግለሰቦች እንዳይታለል ጥንቃቄ እንዲያደርግና በዚህ ተግባር ላይ የተሰማሩ ግለሰቦችና ቡድኖችን ሲያገኝም ጥቁማ እንዲሰጥ የኢትዮጵያ ፌዴራል ፖሊስ ጥሪ ማቅረቡን ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያመላክታል የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ለቀን ያዝናቸው አጫጭር ዜናዎች አሁንም እንደቀጠሉ ነው አሁን ደግሞ ከባር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገር የኮንጎ ፕሬዝዳንት በግጭት በታመሱ የሀገሪቱ አካባቢዎች የምርጫ ቀስቀሳ እንደማያደርጉ በመግለጽ ለግጭቱ መባባስም ሩዋንዳ አማጽያንን ትደግፋለች ሲሉ ከሰዋል ፕሬዝዳንት ፍሊክሲ ግጭት ባለበት ምስራቃዊ ኮንጎ ግዛት በሺዎች የሚቆጠሩ ደጋፊዎቻቸውን በሀገሪቱ ግዙፍ ስቴዲየም ሰብስበው በዚህ ወር መጨረሻ ለሚደረገው አጠቃላይ ምርጫ የመጨረሻውን ቅስቀሳ አድርገዋል በሀገሪቱ መንግስታዊ አካል ባለው ጦር ኃይል ና ኤም 23 እያለ ራሱን በሚጠራው አማጺ ቡድን መካከል ለአመታት የዘለቀው ደማፋሳሽ ግጭት በተከሰተባቸው ክልሎች ውስጥ የሚኖሩ ዜጎች ለመጀመሪያ ጊዜ የፕሬዝዳንቱን ንግግር ለመስማት ሰዓታትን ጠብቀዋል የፊታችን ታሳስ በሚካሄደው አጠቃላይ ሀገራዊ ምርጫ ሀገሪቱ የገባችበትን ቀውስና እልቂት አስመልክቶ ፕሬዝዳንቱ ተፎካካሪዎቻቸውን ሳይሆን የጎረቤት ሀገር ሩዋንዳን ፕሬዝዳንት ፖል በተደጋጋሚ በተደጋጋሚ ሲወርፉና ሲኮንኑ ተሰምተዋል 100 ሚሊዮን ህዝብ ያላት ኮንጎን ለሁለተኛ ጊዜ ለመምራት እየተፎካከሩ የሚገኙት ፕሬዝዳንት ፍሌክሲ ይህ ፍልሚያ እንደሚቀጥል ቃል እገባላችኋለሁ በዋነኛነትም ፖል ካጋሜ የሚመሩት የኤም 23 አሸባሪዎች ከሀገራችን ጠራርገን እናስወግዳለን የኮንጎን ህዝብ ለመራራ ሀዘን የዳረገውን አርሜንያዊ የሽብር ግዛታቸውንም እናስቆማለን በማለት በሰሜን ኪቭ ለተሰበሰበው ህዝብ ተናግረዋል ምርጫው በምስራቅ ኮንጎ ና እንደ ሩዋንዳ ባሉ አጎራባች ሀገራት በተከሰቱ ግጭቶች ዙሪያ የቆዩ ጥያቄዎችን መልስ የመስጠት ራእይንም አንግቧል በመጨረሻ ፕሬዚዳንት ቮሎዲሚር ዘለንስኪ ለሶስተኛ ጊዜ በአሜሪካ ጉብኝት ሊያደርጉ መሆኑ ተገለጸ ፕሬዚዳንት ዘለንስኪ በጉብኝታቸው በነጩ ቤተ መንግስት ከአሜሪካው ፕሬዚዳንት ጆ ባይደን ጋር ተገናኝተው በዩክሬን ሊደረግ በሚገባው እርዳታ ዙሪያ ይመክራሉ ተብሎም ይጠበቃል የፕሬዝዳንቱ ጉብኝት የአሜሪካ ኮንግረስ ለዩክሬን አስቸኳይ እርዳታ ይፋ ለማድረግ እየተወያየ ባለበት ወቅት እየተደረገ መሆኑም ነው የተገለጸው ፕሬዚዳንቱ 2 ለት ሁሉም ሴናተሮች በተገኙበት ንግግር ያደርጋሉ የተባለ ሲሆን ከሴኔቱ መሪ ቹክ ሹመር ከሪፐብሊካን መሪ ሚቺ ማኪኔሊ እና ከሴኔቱ ረዳት አመራር እንዲሁም ከምክር ቤቱ አፈ ጉባኤ ማይክ ጆንሰን ጋር ተገናኝተው እንደሚመክሩም ይጠበቃል የዋይት ሀውስ ፕሬስ ሴክሬታሪ ካን ዣን ፒየር በሰጡት መግለጫ የፕሬዝዳንቱ ጉብኝት ዩክሬናውያን ከሩሲያ ራሳቸውን ለመከላከል በሚያደርጉት ጥረት አሜሪካ ድጋፍ ለማድረግ ሁልጊዜም ቁርጠኛ መሆኗን ለማሳየት ያለመው መሆኑን ገልጸዋል ሩሲያ በዩክሬን ላይ የሚሳኤል እና ሰው አልባ አውሮፕላን ጥቃት አጠናክራ ቀጥላለች ያሉት ካሪን የዩክሬን ወታደራዊ እርዳታ ፍላጎት በተመለከተ ሁለቱ መሪዎች እንደሚመክሩም ጠቅሰዋል ዘገባው የሲኤንኤን ነው የተቀበራችሁ ተመልካቾቻችን ከናሁ ቴሌቪዥን ለቀን ያዝናቸው አጫጭር ውስጥና የባህር ዜናዎች በዚሁ አበኩም ከእሳቱ ዜናዎች ጋር ማርቆስ ኮዴ ቦ ነበርኩ